تواصوا بالحق وتواصوا بالصبر. الحمد لله العزيز الوهاب مالك الملك والملوك ورب الأرباب، هو الذي أنزل على عبده الكتاب هدى وذكرى لأولي الألباب، والصلاة والسلام على نبي العجم والعرب وعلى جميع الآل والصحب، أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم. الله سمجمرا لن الرحمن أزنته سفينا قامي بهونه الرحيم يزنته وديت لم يقباتشو مخلوقوش بلو بثن دي درس بمي أدرقونا لما منانم يقيامكن ليو إزنته بلو بالله سمجمرا لن دي أبدذن يتمارنهن تقامينا بركان دي أدرقل والعصر بعصر بزمن كعصر بخالة بالله يمشت وقت نذيه لقمو بعصر صلاة أمل الله على الله تبارك وتعالى. إن الإنسان يسولج بمولو لفي خسر كسارا وستنو أفينو وردث ميتب كونو إلا الذين آمنوا نزيا تككلنيا ما منن بالله يمنو سووش سيكرو وعملوا الصالحات بزو أينت ملكام سراوتشن يسروا سووش سيكرو وتواصوا بالحق بالله قداي بدين قداي بقرآن بإيمان أدراي تبابالو لالله سيلو يتواددو سيكرو وتواصوا بالصبر بأتأقست أدراي تبابالو يتمكاكرو سيكرو نزيه أرات نسفرتو اتشن يالام موالو يسول جوش بمولو كساري وشناشو تأثير وشناشو إلى الله تبارك وتعالى. سورة العصر ابن عباس جمرو أبزاني وشعل مجزند مكة يوردك سورة ستهون سوستان قطو اتشن أسرارات كالاتو اتشن سلسة سمنت تدلات وشن يازج سورانا بسورة أورارج قدم تكثل مسارج أسراس وستنيوا سوران لهولج تنقروا اللاتا تسورة الانشراح بغالا كالم نشرح لك صدرك تسورة العاديات بفيت فهولت سورة وشمهل يورالي سورة ستهون قرآن است بالا أجاجر أنك سوج فمبال كمي تاوكو سوست سورة وچست أندوانا السورة وانك سوج من منكوا أجرنا وسن بيهونم سورة واجبتام تلق ملئك تيازج سورانا سورة وان ننت متداخس سو يسو لجو تلو كسارا تفاد اندمي تبقاتشو كبار كسارا مالت رقمو زيه سورة لا يتتكسو مسفرطوشن على معموالات اندهونن اندزيه رقمو ككسارا يميلونو سووشن مياموالو عشو مسفرطوش انمان اندهونو فتقلو يتدعس سبات سورة ستهون يتأغستن درجاء فملكام يمازدنا كمتفو يمكالكالن انقب قابينتم متدعس سورانا سورة وا جوتام تلقكم نجر كما يزوى يمتام يا رسول صلى الله عليه وسلم صحابو تر سبر ساكشو سيقنانيو عندولا ليلانيو سورة العصر نيقرار لتن دانبارة ليلانيوم يادم تن دانبارة إمام البيهقي إمام الطبراني زقبو الباني رحمه الله تعالى صحيح نوبلاوه إمام الشافعي رحمه الله تعالى الله لسول جوج سورة العصر ننجي بايا ورد الله تشونكوا تبقى تشون بربلا سورة العصر بياستنفتنو بقي نبارك بلا إلى غير ذلك سل سورة بزوت نقرأ فسننتنا درساتشن يسورة مقبئ علي الله يما لبتن مهلا أي تنال والعصر بلا على الله تبارك وتعالى بعصر من اللو بلا عصر من دنو يتلايو تفسيروش تشتوتال تنانت أي تنال كتاتش سنكتر سورة الناس ودلائي سنكرا يمجمر يا الله يما لبت
መግቢያው ላይ አላህ የማለበት ሱራ سوره العصر ሆኖ እናገኛለን። አላህ ተባረከ ወተዓላ በጊዜ ነው የማለው በዐስር ነው የማለው የጊዜን አንገብጋቢነት ለመግለጽም ሌሎች ተፋሲሮች እንዳሉ ሆነ አላህ ምሮ ምንድን ነው የነገረን ኢነል ኢንሳነ የሰው ልጅ በሙሉ ለፊ ኹስሪን በከሳራ የተከበበ ነው የተዋጠ ነው ጉድለት ጥፋት ይጠብቀዋል ብሎ ነው አላህ የማል ኹስር ብሎ ማለት ጉድለት ማለት وكذلك መታለል መሸወድ ማለት ጥፋትም ማለት እነዚህ ሁሉ የሰው ልጆችን ሊገጥሙ የሚችሉ ነገሮች ብቻም ሳይሆኑ ለፊ በእነዚህ ነገሮች ውስጥ የተዘፈቀ ነው የሰው ልጅ ማለት ፊ حرف ظرف ነው ለፊ ኹስር ማለት በከሳራ ውስጥ በጥፋት ውስጥ በመታለል ውስጥ ነው ያለው ዙሪያውን ተከቧል በማለት አላህ የሰው ልጆች በሙሉ እንዲህ አይነት ሁኔታ እንደሚገጥማቸው ነግሮናል ምንም እንኳን አንዳንድ ሙፈሰሮች አልሙራዱ ቢልኢንሳን ሆነ አልካፊሩ ቢሉ እዚህ ጋር ኢነል ኢንሳን ሲባል ኢነል ካፊር ማለት ነው የተፈለገው ካፍር በከሳራ ውስጥ ነው ያለው ማለት ነው የተፈለገው ብለው የፈሰሩ ሙፈሰሮች አሉ ነገር ግን የቁርአኑ አገባብ ቀጥሎ ያሉ ቃላቶች ይሄን አይቀበሉ የሰው ልጅ በሙሉ ጠፊም ኢላ الذين آمنوا ያመኑ ሲቀሩ መልካም ስራ የሰሩት ሲቀሩ ብላ ሙስሊምም ይሁን ካፍር የተቀሩ መስፈርቶችን ካላሟላ ሊድን አይችልም ከከሳራ ሊወጣ አይችልም በመሰረቱ ከሳራ ማለት መንቀሳቀሻ መተዳደሪያ ሀብትን ማጣት ማለት ኹስራን ወይም ከሳራ ማለት በመሰረቱ መተዳደሪያን ወይም መንቀሳቀሻ ሀብትን ማጣት ማለት እዚህ ግን የተፈለገው የሰው ልጅ ከሳሪ ነው ሲባል ወርቅና ብሩን በማጣት የሚደርስበትን ከሳራ አይደለም መግለጽ የተፈለገው ይልቅ የሱራው መጀመሪያ ቃል ላይ የተማለበትን ነገር ማበላሸትን ነው አላህ ከሳራ ያለው ያለው ወልዓስሪ በዓስር ምላለው ብሏል ዓስር ማለት ኢብኑ ጀሪር አጥበሪ ሌሎችም እንደመረጡት ዘመን ማለት ጊዜ ማለት ነው ከጊዜ ውስጥም የነቢ ጊዜ የመጨረሻው የኡመት ጊዜ የሶላተ ዓስር ጊዜ ተብሎ ተፈስሯል በጥቅሉ ዓስር ማለት ጊዜ ማለት ነው ከሳሪው ማነው እነል ኢንሳን ለፊ ኹስር የሰው ልጅ ከሳሪ ነው የተባለው ጊዜውን በአግባቡ ያልተጠቀመ በጊዜው ያላመነ በጊዜው ያልሰገደ በጊዜው ያልጾመ በጊዜው ሐጅ ያላደረገ የሰው ልጅ ማለት የገንዘብ ከሳራ ነዓም በስም ደረጃ እንደ ዱንያ ሂሳብ ከሳራ ሊባል ይችላል ነገር ግን ሊተካ ይችላል የሰው ልጆችም ሊረዳዱ ይችላሉ ከነበረበት ሊመለስ ድሮ ከነበረበትም የተሻለ ህይወት ደረጃ ላይ ሊደርስ ይችላል ነገር ግን ትልቅ ከሳራ የሚባለው እዚህ ሱራ ላይ የተቀመጡ የተዘረዘሩ መስፈርቶችን አለመጠበቅን አለማመን መልካም ስራ አለመስራት ዘን ኢነል ኢንሳነ ለፊ ኹስሪን የሰው ልጅ ከሳራ ላይ ነው ነፍሱን ይከስራል وكذلك ህይወቱንም በወንጀል በማቃጠል ይከስራል ሁለቱ የተያዙ ናቸው ህይወቱን በወንጀል ያቃጠለ አኺራ ላይ ነፍሱን ይከስራል የሰው ልጅ ትልቅ ሀብቱ የሚባለው ህይወትና ጊዜው ህይወትና ጊዜ ሲኖር ነው ሌላው ቁሳዊው ሀብት የሚመጣው የሰው ልጅ ጊዜውን በአግባቡ ሳይጠቀም ሲቀር በእያንዳንዱ ቀን በእያንዳንዱ ሰዓት የተከተበበትን የተጣለበትን ግዴታ ሳይወጣ ሲቀር ነፍሱን ይከስራል እዚህ ዱንያ ላይ እያንዳንዱ የሰው ልጅ የሚቆይበት ጊዜ የተገደበ ነው ቀንና ሌሊት አንተ ላይ ስራቸውን እየሰሩ ነው አንተም ስራባቸው ተብሏል አላህ ተባረከ ወተዓላ በቀኑ ክፍለ ጊዜ አንተ ላይ የጣለው ዋጅብ ግዴታ አለ ማታ ብትሰራው አይቀበልህም ማታ ላይ ደግሞ አንተ ላይ የጣለው ግዴታ አለ ቀን ላይ ያሳደረህ ብትሰራው አላህ አይቀበልህም ብለዋል አቡበክር ሲዲቅ ዑመርን ሲመክሯቸው ሁለት የኡማው ምርጥ የሚባሉ ሰሐቦች ናቸው
አቡበክር ሲዲቅ ረዲየላሁ ዐንሁ አርዳ ዑመርን ሸይጣን የሚፈራቸውን ሶሐቢ ይሄን ምክር መከራቸው አለ። ወቅ ለአላህ ተባረከ ወተዓላ አማታ ላይ ካንተ የሚፈልገው ዋጅብ አለው ግዴታ አለው ሐቅ አለው አንተ ዋጅብ አለው ሳደረህ ነገ ቀን ላይ ሰራዋለሁ ብትል አላህ ይቀበልህም ብላ ማታም ላይ እንደዚሁ ለዛ በየሰዓቱ ያለበትን ግዴታ ያልተወጣ ያቺን ሰዓት ከስራዋታል ተመልሶ አትመጣ በምንም መልኩ ተመልሶ ሊመጣ አይችልም። አላህ ተባረከ ወተዓላ ሱራው ላይ የሰው ልጅ ከሳሪ ነው ብሎን የነገረን በጥቅሉ ምንድን የከሰረው አልነገረን። ምንም እንኳ ከቃሉ ከመፈስሮች አቅዋል የሰው ልጅ ከሳሪ ነው የተባለው ከዚህ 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 አንጻር ነው እነዚህ ነገሮችን በማጣቱ ነው ብንልም አላህ ግን ኢጥላቅ አድርጓል። መጠቀም ያለብንን ነገር ሁሉ በአግባቡ አለመጠቀማችን ከሳራ እንደሚባል ለማሳየትና ሁሉንም የጉድለት የጥፋት አይነቶችን ያካትት ዘንድ ማለት እነ ለኢንሳን ለፊ ኹስሪን እድሜውን በአግባቡ ባለመጠቀሙ ከሳራ ላይ ነው። ልጆችን ወልዶ ተርቢያ ባለማድረጉ ከሳራ ላይ ነው። ምንም አልተጠቀመም። ልጅ የሚጠቅመው ተርቢያ ሲያደርጉትን ወከዳልክ ዒልም አግኝቶ እውቀት አግኝቶ ሰምቶ ተግባራዊ ካላደረገ የሰው ልጅ ከሳሪ ነው። ኢለለዚነ አመኑ ወዓሚሉ አሷሊሓት ስራ ይፈለጋል። የከሳራ አይነቶች ብዙ ናቸው። ለፊ ኹስር ከሳራ ውስጥ ላይ ነው የሰው ልጅም በማለት ነገሩን ከበድ አድርጎ ገልጾታል። የከሳራ በሮች ብዙ ናቸው። እነ ልኢንሳን ለፊ ኹስሪን አይ ሙስተግሪቁን ፊል ኹስራኒ ከሳራ ውስጥ የተነከረ ነው የተዘፈቀ ነው በሁሉም አቅጣጫ ከሳራ ከቦታል ማለት ነው። ይህ የአረብኛው አገባብ የቁርአኑ ቃል ኢነ አልኢንሳን ይሄ ተዕሚምን ነው የሚያሳይ የሰው ልጅ በሙሉ ሰው የተባለው በሙሉ ከሳሪ ነው። አንተ ሰው ነህ። አላህ ደግሞ ነግሮሃል ሰው ልጅ በሙሉ ይከስራል ብሏል። ላለመክሰር መሟላት ያለባቸው መስፈርቶችን ቀጥሎ ነግሮሃል። ግን አገላለጹ አብዛኞቹ እንደሚከስሩ አብዛኞቹ መስፈርቱን አሟልተው እንደማይድኑ የሚያሳይ ነው። ሰዎች ይከስራሉ ሁሉም ሰዎች ከሳሪ ናቸው ብሎ ነግሮ ከዚህ ክስረት የሚድኑት ጥቂት መሆናቸውን ለማሳየት ነው። ኢለ ለዚነ አመኑ ብሎ የነገረ አብዛኞቹ የሰው ልጆች ፋሲቅ ናቸው የሚል አንቀጽማል። አብዛኞቹ የሰው ልጆች አፈንጋጮች ናቸው ከጌታቸው መንገድ ያፈነገጡ ናቸው ብላ ጥቂቶች ናቸው ከባሮቼ የሚታዘዙት እኔን የሚያመሰግኑት ብላ ሄዳ ኢነ ልኢንሳን የሰው ልጅ በሙሉ ለፊ ኹስሪን ከሳራ ውስጥ ነው። የሚያስደነግጥ ነው። እኔም ሰው ነኝ ከሳራ ይጠብቀኛል ማለት ነው ብለህ እንድደነግጥ መውጫ በር እንድትፈልግ የሚያደርግ ነው። ቁርአን በዚህ መልኩ ነው የሚያስተምረው። ያስደነግጣል፣ መልሶ ደግሞ ተስፋ ይሰጣል። ሁለቱንም ሚዛናዊ አድርገን ይዘን እንድንጓዝ ማለት ሰው ልጅ በሙሉ ከሳሪ ነው ሲባል እኔ ሰው ነኝ የት ነው የሚሄደው? ነገር ግን ተስፋ ያስቆርጥም። ኢለ ለዚነ አመኑ ይላል። ሁለት ከበድ ያሉ የሚያስፈሩ ነገሮች አሉ በዚህ ቃል ውስጥ በዚህ አንቀጽ ውስጥ ኢነ ልኢንሳነ ለፊ ኹስር የሰው ልጅ በሙሉ ከሳሪ ነው ያስደነግጣል። እዛ ውስጥ ደግሞ ለፊ የሚለው ቃል ሐርፍ በርፉ ይበልጥ ያስደነግጣል ያስፈራል። በአንድ ነገር በከስር በሌላው ትርፋማ ልሆን እችላለሁ ትል ይሆናል። ነገር ግን ለፊ ኹስሬን ማለት ከሳራ ውስጥ ነው። ፊ የሚባለው ብዙ ጊዜ ሙሉን ለሚሸፍን ነገር ነው ለሚቆጣጠረው ነገር ነው ከስሩ ከውስጡ ለሚያደርገ ነገር ነው ፊ የሚባል። የሰው ልጅ በከሳራ የተከበበ ነው የተዋጠ ነው። እንዲህ ከስር የሚያደርጉት ብዙ በሮች አሉ ወደሱ የሚያስገቡ። በልቡ ምክንያት ሊከስር ይችላል። ልቡ ውስጥ ኩፍርን ሽርክን አምኖ በመቀበሉ፣ ልቡ ውስጥ ኩራትን መቀኝነትን በመያዙ ልቡን እንኳ እንደምንም ታግሎ ቢያጸዳ በእጁ ሊከስር ይችላል። እጁ ከሳራን ሊያመጣበት ይችላል። ማይፈቀድለትን ሲያነሳ፣ ማይፈቀድለትን ሲነካ፣ ማይፈቀድለትን ከአላህ ጋር የሚያጣለውን ሲጥፍ እጁ ሊያከስረው ይችላል። እጁን እንኳን እንደምንም ታግሎ ቢያጸዳ ቢያስር አይኑ ሊያከስረው ይችላል። ማይፈቀድለትን በማየት የአላህ ባሮችን በንቀት በማየት በማገላመጥ የተከለከሉ ሐራም የሆኑ ነገሮችን በመመልከት ኢላ ገይሪ ዛሊክ። ወከዛሊክ ጆሮ ሊያከስረው ይችላል። የተለያዩ በጆሮው ገብተው ልብን የሚያደርጉ ከአላህ የሚያርቁ ነገሮች አሉ። እግሩ ሊያከስረው ይችላል። ብልቱ ሊያከስረው ይችላል። ሆዱ ሊያከስረው ይችላል።
ሄዳ የሰው ልጅ እስከሆን ከደረስ ህይወት እስካለህ ድረስ የመክሰር እድልህ ሰፊ ነው። በከሳራ የተከበብክ ነህ። ብዙ ሰዎች የአዱንያን ከሳራ ፈርተው ብዙ ሚሊዮኖችን አስረው ቁጭ ያደርጋሉ። ታንዴ ከጂ ከወጣ ላይመለስ ይችላል ብለው ማለት ነው። ይህን የአዱንያ ከሳራ ከምትፈራው በላይ አላህ እዚህ ጋር ምሎ ከበድ አድርጎ የነገረህን ያውም ከሳራው ውስጥ ላይ ነው ያለው፣ ከሳራው ውስጥ ላይ ነው ያለው ከቦሃል ያለህን ከሳራ ልትፈራ ይገባል። እገሌ ከሰረ ሲባል ሰዎች ይደነግጣል፣ መክሰርንም ይፈራሉ ገና ሳይደርስባቸው። ያውም እዚህ የአዱንያን ከሳራ ማለት ከሰረ በተባለበት ማግስት ወደ አኼራ ሊሸጋገር የሚችል ከመሆኑ ዛሬ ከስሮ ያጣውን ሀብት የሰጠው ጌታ ነገም ባላሰበው መንገድ ሊተካለት የሚችል ከመሆኑ ጋር፣ ነገር ግን ከከሰሩ በኋላ መክበር ማይኖርበት ትልቁ ከሳራ የአኼራ ከሳራ፣ ከወደቁ በኋላ ማይነሱበት ውድቀት የአኼራ ውድቀት ነው። እንዲህ አይነት ውድቀትና ከሳራ ይጠብቀሃል ብሎ አላህ ተባረከ ወተዓላ ምሎ ተናግሯል። እዛን የሰው ልጅ የተለያዩ የሚያከስሩት ነገሮች አሉ። በቀላሉ በየቀኑ 24 ሰዓት ለእያንዳንዱ ሰው አላህ ይሰጣል በፍትሃዊነት። ወንድ ሴት፣ ሀብታም ደሃ፣ የተማረ ያልተማረ ሳይል 24 ሰዓት ሰጥቷል። 24ቱን ሰዓት ወደ አላህ በሚያቀርብ ነገር ከተጠቀምከው ትርፋማ ነህ። በሐቂቃው ግን 24ቱን ሰዓት እንደሚገባ ተጠቅመኸው አንዳንዴ ሙሉ ትርፋማ ላትሆን ልትከስር ትችላለህ። የከሳራ ደረጃው ይበላለጣል። ወቅትህን በአግባቡ ተጠቅመህም ገብን ሊኖር ይችላል፣ መሸወድ ሊኖር ይችላል። የሚበልጥ ዒባዳ እያለ ተበላጭ በሆነ ዒባዳ ካሳለፍ ከስራል። ማግኘት የምትችለውን ያክል አላገኘም። ሰዎች ከሳራ የሚሉት ብዙ ጊዜ ኪስ ላይ የነበረውን ማጣትን ብቻ አይደል። ሸሪዓም ላይ ከሳራ የሚባለው የሆነን ነገር ማድረግ የምትችለውን አለማድረግ ብቻ ሳይሆን ከፍ ያለን ማድረግ እየቻልክ ዝቅ ያለውን ማድረግህም ከሳራ ነው። ኼራ ላይ የጀነት ሰዎች አንዱ የሚጸጸቱበት ነገር አለ። ኢብኑል ጀውዚ ሌሎችም እንደጠቀሱት የሰዎች ስራ የሚከማችበት ሶስት አይነት ኮረጆ ተዘጋጅቷል አላህ ዘንድ፣ የመልካም ስራ፣ የመጥፎ ስራ፣ ምንም ሳይሰራበት የተቃጠለ ወቅት የሚታሰብበት ኮረጆ አለ። ወንጀል የሰሩትን አይተው ከሚቆጩት በላይ በባዶ ምንም ሳይሰሩበት ያለፈውን ወቅት ሂሳብ የሚደረግበትን ኮረጆ ሲያዩ የሰው ልጆች ይጸጸታሉ ተብሏል። እዚህ ላይም ከወንጀል እየሰራው ነበር፣ እዚህ ይብዛም ይነስ መልካም ስራ እየሰራው ነበር፣ በዚህ ክፍት ሰዓት ምን ሆኜ ነው እያሉ ከወንጀሉ ይልቅ በባዶ ያለፈው ወቅት ኮረጆ ያሳስባቸዋል፣ ያስጨንቃቸዋል፣ ያስቆጫቸዋል። ይሄን በመልካም ስራ ሞልቼው ቢሆን ይሄንም ይሰርዝልኝ ነበር፣ ከዚህ ጋር ተደምሮም ለትልቅ ደረጃ ያበቃኝ ነበር ብለው ማለት ነው። እዳ ከሳራ አይነቱ ብዙ ነው። በየቀኑ አላህ የሚሰጠንን 24 ሰዓት በዚክር፣ በቁርአን፣ በሶላት፣ የተቸገሩ ሰዎችን በመርዳት፣ የተሳሳቱ ሰዎችን በመምከር፣ በሐላል ለመብቃቃት ሸሪዓን አደብ ከመጠበቅ ጋር በመከሰብ ባለቤትን ልትመግብ፣ ልጅህን ልትመግብ፣ ወላጆችን ልትመግብ፣ ኢላ ገይሪ ዛሊክ በመሰል ዒባዳዎች ለአንተ ብቻ በሚጠቅሙ ለሌሎች ተሸጋጋሪ በሚሆኑ ዒባዳዎች ካሳለፍክ ናም ከከሳራ ልትድን ትችላል። ወላኪን 24 ሰዓት አላህ በፍትህ ለሁሉም ሰጥቶ አንዱ ተኝቶ 8 ሰዓት፣ 9 ሰዓት፣ 10 ሰዓት፣ ሌላኛው 4 ሰዓት ተኝቶ የተቀረውን በሙሉ ለአዱንያ ለራሱ ለነፍሱ ብቻ ጥፊ ለሆነቻ አላህ ይጠብቀንና ከግማሽ በላዩን ደግሞ በማላ ያዕኒ በል ቀጥታ አላህ በከለከለው ሐራም ባደረገው ዱንያን አኼራን በሚያበላሽ ወንጀል የሚያሳልፉ የሚያቃጥሉ ሰዎች አሉ። እዚህ ሌሎች ነገሮች ውስጥ እንኳ ባንገባ በየቀኑ 24 ሰዓት አላህ ሰጥቶን ይህን 24 ሰዓት በአግባቡ አለመጠቀማችን ከሳራ ነው። የሞቱ ሰዎች የአኼራ ሰዎች ወደ ዱንያ መመለስ ይፈልጋል። አንድ ቀን፣ ግማሽ ቀን፣ አንድ ሰዓት ባገኘን ይላል። ያ ለይተና ኑረዱ ወላ ኑከዚበ ቢአያት ረቢና ወነኩነ ሚነ ልሙእሚኒን ይላል። ታረሞት ላይ ሲደርሱ ረብ ርጅዑን ለዓሊ አዕመሉ ሳሊሐን ይላል። ሐታ ኢዛ ሐደረ አሐደሁም ልመውቱ ቃለ ረብ ርጅዑን፣ ሞት ወደ እሱ ሲመጣ ጌታ ሆይ መልሱኝ ይላል። ሰደቃ እንድሰጥ ከሙእምኖች እንደሆን ይላል። ካለፈ በኋላ ነው ሰዎች የሚያውቁት። ይሄ ከሳራ ነው። ኢዛ እያንዳንዱ የሰው ልጅ
ከሻራ ይተብቀዋል። ከሻራውም ግልጽ ሆነ ወንጀልን በመስራት መታሳለፈው ጊዜ መታባክ ነው ጉልበት መታወጣው ገንዘብ ራስህን ወደ ከሻራ መንገድ ይወስዳል። በልጅህ ልትከስር ትችላለህ፣ በገንዘብህ ልትከስር ትችላለህ፣ በሥራ ልትከስር ትችላለህና ይህ ዙሪያህን ካካበበ ከሻራ መዳን የምችልበት መንገድ አለ። አላህ ዘርዝሯል። ረሂም ነው አላህ። ያስፈራራል፣ ያበስራል። ኢላ ገይሪ ዛሊክ በላ አንዳንዴ ሳታቁሉ ልትከስር ትችላለህ። አዱንያ ላይ በየጊዜው የሂሳብ ባለሙያ እየቀጠሩ ትርፍና ከሳራቸውን ለማወቅ ውጤታቸውን ለማወቅ ሰዎች እንደሚጥሩት ጥሩ ከሆነ ለመቀጠል መጥፎ ከሆነ ለማሻሻል እንደሚሞክሩት ላይሆን ይችላል። የዲን ከሳራ ለየት ይላል። አንዳንድ ሰዎች ሳያውቁ ይከስራል። قل هل ننبئكم بالأخسرين أعمالا الذين ضل سعيهم في الحياة الدنيا وهم يحسبون أنهم يحسنون صنعا أخسر ولو الله بأفعل تفضيل نو يتكسر يقلده كمان بلاي يكسروا ثنمان اندهونو لنقرهن ديورا ما ناتشو الذين ضل سعيهم في الحياة الدنيا زود دنيا لاي سراتشو يتبلا الشباتشو سووشناتشو نسوغن يحسبون يقمتالو أنهم يحسنون صنعا ሰራን በጣም የሚያሳምሩ ይመስላቸዋል። ጥሩ ሁኔታ ላይ ያሉ ይመስላቸው ከኔ በላይ ሙእሚን የለም አልহামዱሊላህ እኔ ሙስሊም ነኝ ሶላት ሰግዳለሁ እጾማለሁ ሰደቃ ሰጣለሁ ይላል። ግን ችግር አለ እሱ ላይ ሰራው ተቀባይነት የለም። ብዙ ለፍቶ ደክሞ ሊሰራ ይችላል፣ ነገር ግን አላህ በሚፈልገው መልኩ አይደለም። ረሱሉ አለይሂ ሰላቱ ወሰለም በፈቀዱት ሰርተው ባሳዩት መልኩ አይደለም። ፈከዛሊክ ሌላኛው ሱራ ላይ አንተህበጠ አዕማሉኩም ወአንቱም ላ ተሽዑሩን ሳታቁ ስራችሁ እንዳይበላሽባችሁ ይላል። አውቀንም ሳናቀም ልንከስርባችሁ የምንችላቸው መንገዶች ብዙ ናቸው። ከዚህ አንጻር ነው የሰው ልጅ በከሳራ የተከበበ ነው የተባለው። ፈማ ዳለከ አላህ ተባረከ ወተዓላ ትከስራለህ ብሎ ጭንቀት ውስጥ ከተተው አልተወህም። ከክስረት መዳኛ መንገዶችን ነግሮሃል። በለህ ይሄን ነው የሚፈልጉ ቁርአን ላይ እነዚህ ነገሮችን የመንገር ዓላማው ይሄን አስፈራርቶ መሸሻ መንገድን ማምለጫ መንገድን ተቆመና ታላቁ ሙፈሲር አልኻዚን ረሂመሁላህ ተዓላ ይሄን አንቀጽ ሲፈስሩ የሰው ልጅ ሙሉ ደስታ የሚያገኘው አኺራን ሲፈልግ አኺራን ሲወድ ዱንያን ቻላ ሲል ነው። የሰው ልጅ ትክክለኛ ደስታ የሚያገኘው ውስጣዊ የተሟላ እውነተኛ ደስታ የሚያገኘው አኺራን ሲወድ ለአኺራ ሲሰራ ዱንያን ደግሞ ከሷ ኢዕራብ ሲያደርግ ሲንቃት ቸላ ሲላት ነው። ይሄ እንዳለ ሆኖ ግን አኺራን የመውደድ ምስጢሮች ድብቅ ናቸው። አኺራን የመውደድ ምስጢሮች ወይም ደግሞ አኺራን የመውደድ መንገዶች አጋዥ ነገሮች ስውር ናቸው፣ የሚታዩ አይደሉም እዚህ ዱንያ ላይ። ለምንድን ነው አኺራን ወደው መተኛት እየቻልኩኝ ተነስቼ ለይል መሰግዱ አብላት መጠጣት እየቻልኩኝ ቀኑን ሙሉ ምጾም? ምክንያቱም እንደነው ቁርአን ከነገረኝ በቁርአን ካመንኩኝ ምክንያቱም ላውቀው ላገኘው ይችላል። ቁርአን ሐዲስን ዲንን የተረዳ ሰው ሆኖ ለጊዜው ባያየውም ትልቅ ሽልማት አለው። ገይብ ነው አኺራ ላይ ያገኘዋለሁ ካላለ ለአኺራ መስራት ለጀነት መዘጋጀት አጋዡ ነገር ሰበቡ ስውር ነው፣ አይታይም። ዱንያን ግን በምናይበት ጊዜ ለዱንያም ያነሳሱ ነገሮች ዛሂር ናቸው፣ ግልጽ ናቸው። በዚህ መልኩ ከሰራህ እንዲህ አይነት ነገር ታገኛለህ። የምታገኘው ዛሬ ወይም ነገ ነው፣ ግልጽ ነው፣ የሚታይ ነገር ነው፣ የሚዳሰስ ነገር። ስለዚህ አኺራ ሩቅ ስለሆነ ለአኺራ የሚሰራ ስራም ጀዛው ለጊዜው ማይታይ ስለሆነ አብዛኛው የሰው ልጆች ለአኺራ ያላቸው ፍላጎት ዝቅ ያለ ነው። ለአኺራ የሚሰጡት ጊዜ ትንሽ ነው። ለአኺራ የሚያወጡት ወጪ እንደዚሁ ትንሽ ነው። ለአዱንያ ሲሆን ግን ሶስት ቀን ሰርተህ 3000 ብር 300 ብር ታተርፋለህ ሲባል ትርፉም ይሄ ነው ሲባል አብዛኛው የሰው ልጅ ይነሳሳል፣ ቅርብ ስለሆነ። ለአኺራው ግን ሩቅ ነው፣ ገና ነው። ሞተህ አላህ ዘንድ ስትቀርብ ነው ጀዛው የምታገኝ። ቅያማ ቆሞ ጀነት ስትገባ ነው ጀዛው የምታገኝ። ምንም እንኳን እዚህ ዱንያ ላይም በተወሰነ መልኩ መልካም ስራ ጀዛ ቢኖር
ኸይረን ስራ የሰራ ሰው አላህ ልቡን በደስታ ይሞላለታል። ወከዛሊክ ሌላ ኸይረ ስራ እንዲሰራ ያደርገዋል። ከጌታው ቅርብ ይሆናል። ለኸይረ ዛሊክ መልካም ስራ እዚህ ዱንያ ላይ ጀዛ ነው። ነገር ግን አንስተህ ልትጎርሰው ልዳሰው የምትችል ጀዛ ዘግይቶ ነው የሚደርሰው። ሄዳ አብዛኞቹ የሰው ልጆች አኼራን ትተው በአዱንያ የተጠመዱበት ምክንያት ዱንያ ላይ የሚሰሩትን ነገር ቶሎ ነው የሚያገኙት፣ እንካ አምጣ ነገር ነው። የአኼራ ሲሆን ግን እርጋታ ይፈልጋል፣ የቂን እርግጠኝነትን ይፈልጋል። የሰው ልጆች ገንዘባቸውን አውጥተው ለኸይር ስራ የሚሰጡት ለምስኪኑ የሚሰጡት ይብዛም ይነስ ነገ አገኘዋለሁ የሚል ኢማን ኖሮ ነው። ሁሉም ነገር ላይ እንደዚህ እንዲሆን ነው አላህ የሚፈልገው። ፊት ለፊቱ ወንጀል ሲገጥመው ወንጀሉን አልሰራም፣ ለምን ተሰራውት ስለምቀጣ። ፊት ለፊቴ የሰውን ሐቅ በነካ ባለ ሐቁ መጥቶ እንደሚበቀለኝ እርምጃ እንደሚወስድብኝ ሁሉ ፈርቼ እንደምተው ሁሉ አላህ የከለከለኝን ነገር ዛሬ እርምጃ ባይወስድብኝ ዛሬ ባያስቀጣኝ የሥራ ነገ ያስቀጣኛል ብሎ እንዲተው ነው የሚፈለገው። ሌላ ብዙ ሰዎች የአኼራን ጀዛ አርቀው በማየታቸው ወይም ደግሞ ብዙ ውስጣቸው አምኖበት ባለመጓጓቱ ለዱንያ ግን ጠፊ ለሆነችው በመሽቀዳደማቸው የሰው ልጆች ከሳራ ላይ ናቸው። ጠፊ ለሆነችው ዱንያ ጊዜያቸውን አቃጥለዋል፣ ቀሪ ለሆነችው አኼራ ግን በቂ ትኩረት አልሰጡም። ከሳሪ ናቸው የተባሉት ከዚህ አንጻር ነው ብለዋል። ይህን የሰው ልጅ እዚህ ዱንያ ላይ ያለው የመኖር እድሉ አንድ ብቻ ነው። አንድ ጊዜ ለመኖር የተሰጠውን እድል በአግባቡ ካልተጠቀመ ከሳሪ ይሆናል። ዳግም ተነስቶ ላስተካክል ቢል አይችልም። ከረሱሉ ጋር አለይሂ ሰላቱ ወሰላም ኡሁድ ዘመቻ ላይ ጂሃድ ሲያደርጉ የሞቱት አብዱላህ ኢብኑ ሐራም የጃቢር ኢብኑ አብዱላህ አባት አኼራ ላይ አላህ እናግሯቸዋል፣ በጌታቸው ጋር ተገናኝተዋል። ምን ትፈልጋለህ አንተ አብዱላህ ብሎ ጠይቋቸዋል። አንተ ባሪያዬ ሆይ ትፈልገውን ነገር ተመኝ አደርግልሃለሁ ብሏቸው ወደ ዱንያ መልሰኸኝ አሁንም ድጋሜ ፊ ሰቢልላህ ጂሃድ እያረኩኝ መገደል ነው የምፈልገው ብላ አይ ወደ ዱንያውን ካመመለስ የለም ብሏል አላህ ተባረከ ወተዓላ። ይህን ጂሃድ ለማድረግ ፊ ሰቢልላህ ለመሞት እንኳ ሰው ልጅ መመለሳቸው በመስረቅ በመዋሸት በማጭበርበር የዱንያ ጊዜውን ያቃጠለ ጭራሽ ወደዚህ ሊመለስ አይችልም ማለት ነው። ለመልካም ስራ መመለስ ካልተቻለ ከሳራ የሚገኘው መጥፎን ነገር በማድረግ ብቻ አይደለም፣ በመተውም ጭምር ከሳራ ሊመጣ ይችላል። በእምነት ከሳራ ሊመጣ ይችላል፣ በማድረግ ከሳራ ሊመጣ ይችላል፣ በመተው ከሳራ ሊመጣ ይችላል። ሶላተል ጀማዓን የሚተው ሰው ከስሯል። ሶላተል ዐስርን በወቅቱ ማይሰግድ ሰው ከስሯል። ትናንትና ደርስ ላይ እንደጠቀስነው መን ፋተትሁ ሶላቱል ዐስሪ ፈከአነማ ውቲረ አህለሁ ወማለሁ ብለዋል ነቢ ሶላቱ ወሰላም። ሶላተል ዐስር ያመለጠው ሰው በወቅቱ ያልሰገደ ሰው ቤተሰቦቹ ንብረቱን እንዳጣ ነው አደጋው ብለዋል ነቢ ሶላቱ ወሰላም። ኢዘን ማድረግ እንደሚያከስረው ሁሉ መተው ያከስራል። ዘካን ለማውጣት ዘካ ማውጣትን መተውን ያከስራል። ዝምድናን አለመቀጠል መቀጠልን መተው ያከስራል። ከሳራ አይነቱ ብዙ ከመሆኑ ጋር ማለት ነው። ኢብኑ ዑሰይሚን ረሂመሁላህ ተዓላ ይህን አንቀጽ አስመልክተው ሲናገሩ ይህ የተከበረው አንቀጽ መልእክቱ አላህ ተባረከ ወተዓላ በሰዎች ሁኔታ ላይ ምሎ ሰዎች ራሳቸው ከሳሪ እንደሆኑ የነገረን ነው። በአዱንያም በአኼራ ከሳራ እንደሚገጥማቸው የነገረን ጀነት ላይም ቢሆን ትልቁ ደረጃ ላይ መሆን የቻለ የታችኛው ደረጃ ላይ ከሆነ አንድ ራሱን የቻለ የከሳራ አይነት እድሜውን ሙሉ በዒባዳ በመልካም ስራ አላህ በሚወደው መንገድ ያሳለፈና የቀላቀለ የአኼራ ደረጃቸው አንድ አይደል። አላህ ተባረከ ወተዓላ ሲታዘዝ የቆየና የቀላቀለ አንዴ አላህን የሚታዘዝ ሌላ ጊዜ ሸይጣንን የሚታዘዝ ነፍስያውን የሚታዘዝ አኼራ ላይ ደረጃቸው አንድ አይደል። ሄዳ እዚህ ዱንያ ላይ የከሰረ አኼራም ላይ ይከሰራል። ሙሉ በሙሉ ከስሮ ይቀራል። አኼራ ላይ ምንም የሰላም ህይወት የማይኖረው በተወሰነ መልኩ እዚህ የነበረበት ሁኔታ ተጽዕኖ አሳድሮበት አኼራ የጉድለት ከሳራን ይከሰራል። የጥፋት ከሳራን የሚከስረው ሙሉ በሙሉ አኼራ ላይ ሰላም የሚያጣው በቋሚነት ሰላም የሚያጣው የኩፍር ከሳራን የከሰረ ሰው ከመሆኑ ጋር ማለት ነው።
ከዛ ሸይኹ ረሂመሁላህ ተዓላ ምናሉ ይሄን መልእክት ለማስተላለፍ አላህ ሶስት ማጥበቂያዎችን ማክበጃዎችን ተጠቅመዋል። አንደኛው መማሉዋ አላህ ምሎን የነገረን ወል አስር ብሎ ምሎ የሰው ልጅ በሙሉ ከሳሪ እንደሆነ ነግሮናል። ሁለተኛ ኢነ ጨምሮበታል። ኢነ የተውኪድ ፍዕል የሰው ልጅ እኮ ከሳሪ ነው፣ የሰው ልጅ እኮ ከሳሪ ነው፣ እርግጠኛ ከሆነ ነገር ነው እኮ ተብሎ የሚነገረው። ወከዛሊክ ላም ገብቶበታል። ኢነ ልኢንሳነ ለፊ መሐላው ማጥበቁ ከሳሪ መሆኑን መንገድ ላይ ብቻ አይደለም በከሳራ የተከበበ መሆኑም ላይ ላም ተጨምሮበት ነው የተነገረው። ወከዛሊክ ለኻሲር አልተባለም። የሰው ልጅ ከሳሪ ነው ብቻ ቢባል ያስፈራል፣ ያስደነግዳል። ነገር ግን ለኻሲር ሳይሆን የተባለው ለፊ ኹስሪን ከሳራ ውስጥ ነው ያለው፣ መውጣት አይችልም። የሚያወጣው አላህ ነው ከዚህ ከሳራ። ከዚህ ከሳራ የምትወጣበትም ኢማን ነው፣ ስራ ነው፣ ትግል ምኞት ብቻ ሳይሆን ማለት ምድራዊ ዱንያዊ ከሳራን የፈራ ሰው እንደሚጠነቀቀው ሁሉ የአኼራን ከሳራ የዲንን ከሳራ የፈራ ሰው ሊጠነቀቅ ይገባዋል። አላህ ተባረከ ወተዓላ ከሁሉም አይነት ከሳራ ይጠብቀን። ከከሳራዎች ሁሉ የከፋው ከሳራ አኼራ ላይ ነፍስን መክሰር፣ አኼራ ላይ ጀነትን መክሰር ነው። አኼራ ላይ አላህ ለጀነት ሰዎች ያዘጋጃቸው በአይነት አይተው በጆሮ ተሰምተው ማይታወቁ ጸጋዎችን መክሰርና ማጣት። ለዚህም አላህ ተባረከ ወተዓላ ቁል ኢነል ኻሲሪነ አለዚነ ኸሲሩ አንፉሰሁም ወአህሊሂም የውመ ልቅያማ አላ ዛሊከ ሁወ ልኹስራኑ አልሙቢን ብላ። አንተ ነቢያችን ሆይ በላቸው፣ ለሰው ልጆች ነገራቸው። ኢነል ኻሲሪን ከሳሪዎች ማለት እኮ አለዚነ ኸሲሩ አንፉሰሁም ወአህሊሂም የውመ ልቅያማ ነፍሳቸውን እንደዚሁ ደግሞ ጀነት ላይ አላህ ያዘጋጀላቸው ቤተሰቦቻቸውን ሑር ልዓይን ሊሆን ይችላል፣ ሌሎች ዘመዶቻቸው ሊሆን ይችላል፣ ውልዳን ሙኸለዱንንም ጭምር ያጡ ሰዎች ናቸው ከሳሪ የሚባል። ነፍሱን ከስሯታል የእሳት ማገዶ በማድረግ። እንደዚሁ ደግሞ ጀነት ላይ ካሉ ደስታዎች አንዱ የጀነት ሰዎች ይዘያየራል፣ ይተዋወቃል፣ አህል ቤተሰብ አላቸው ጀነት ላይ። ወለዚነ አመኑ ወተበዐትሁም ዙርየቱሁም ቢኢማን አልሐቅና ቢህም ዙርየተሁም ብሏል። እነዚያ ያመኑ ዝርያዎቻቸውን በኢማን መንገድ የተከተሏቸው ጀነት ላይ እናገናኛቸዋለን ብሏል አላህ ተባረከ ወተዓላ። እርስ በርሳቸው በተሽከርካሪ አልጋ ላይ ሆነው ይገናኛሉ ብሏል። ሙተኪኢን ዐላ ሱሩሪን ሙተቃቢሊን። እዘን ዱንያ ላይ በኢማን ቤተሰቦቻቸውን ትተው የሄዱ እነዚህም በኢማን ከአዱንያ የወጡ አኼራ ላይ ይገናኛሉ። የከሰረ ሰው ግን አኼራ ላይ አይገናኝም። ነፍሱን የከሰረ በኩፍር በወንጀል በቢድሃ አላህ በሚጠላው ነገር ነፍሱን አቅሹሿት በሳት ትጽዳ ከተባለ ወይም በሳት ትቃጠል ከተባለ በአንደኛ ደረጃ ነፍሱን ይከስራል፣ ሁለተኛ ቤተሰቦቹን ይከስራል። ልጁን፣ ባለቤቱን፣ አባቱን፣ ወንድም እህቶቹን የጀነት ከሆኑ ይከስራል፣ ያጣቸው። ከሳሪዎች ማለት እነዚህ ናቸው። አላህ ተባረከ ኢነ ልኻሲሪን አለዚነ ኸሲሩ አንፉሰሁም ወአህሊሂም መታ የውመ ልቅያማ የቅያም ቀን ከሳራ ነው። ከሳራ የሚባለው የአዱንያ ከሳራ ግልጽ የሆነ ከሳራም ይሄ ነው ይላል አላህ ተባረከ ወተዓላ። የገንዘብ ከሳራ ቀላል ነው። ሱብሓነላህ። የከሳራን ምንነት እዚሁ ዱንያ ላይ እንድናውቀው ዱንያዊ ከሳራ አለ። 20 ዓመት 30 ዓመት የለፋህበት ሰፊ ሀብትህ ከስሮ ስታገኘው ምን አይነት ስሜት ነው የሚሰማ? እገሌ ከሰረ ሲባል እንዴት ነው የምትደነግጠው? እዚህ ገብቶሃል፣ ከሳራ ምንድን ነው አልገባኝም እንዳትል፣ የአዱንያን ከሳራ ለራስህ ለቤተሰብ ለዘመድህ ከምጠላው በላይ የአኼራን ከሳራ ልጠላ ይገባሃል። ነፍስህን ዘመዶችህን መክሰርን የሚያስከትለውም ማለት ነው። አላህ ተባረከ ወተዓላ ሰው የተባለ በሙሉ ከሳራ ውስጥ እንደሆነ አጥብቆ ነግሯል። ከሳራ ውስጥ መሆኑን ነግሮ ግን አልተወም። አላህ ተባረከ ወተዓላ ለባሮቹ በሙሉ ኸይር ነው የሚፈልግ። ማ የፍዐሉ ላሁ ቢዐዳቢኩም ኢን ሸከርቱም ወአመንቱም ወካነ ላሁ ሻኪረን ዓሊማ ብሏል። እናንተን በመቅጣቱ አላህ ምን ይጠቀማል? እናንተን መቅጣት ለአላህ ምን ያደርግለታል? ከታዘዛችሁ፣ ተውሒድን ከተቀበላችሁ፣ አላህን ካመሰገናችሁ ብሏል። ወላሁ ዩሪዱ አን ዩኸፊፈ ዓለይኩም
አላህ ለእናንተ ነገሮችን ማቀለል ነው የሚፈልገው፣ አላህ ለእናንተ ሂዳያን ነው የሚፈልገው ብሏል። ከዚህ ጋር የሰዎችን ሁኔታ ገልጿል። ይሄ ነው የሰዎች ሐል። አላህ ግን የሚፈልገው ይሄን አይደል። በቀደር ሸርዒ እንደ ሸሪዓ የሰው ልጆች እንዲከስሩ አይፈልግም። የሰዎች ሁኔታ ግን ይሄ ነው። ፍላጎት ተሰጥቷቸዋል። አእምሮ አላቸው፣ አቅል አላቸው። ጥሩና መጥፎን የሚያውቁበትን የእውቀት እድል ፈጥሮላቸዋል። አብዛኞቹ እምቢ ብለው ይከሰራሉ፣ የከሳራ ጎዳናን ይሄዳል። አላህ የሚፈልገው ይሄን አይደለም። የሚፈልገውን ሲነግረን ኢላ ለዚነ አመኑ ወዐሚሉ ሷሊሓት ብላ ማይከስሩ አሉ። አብዛኞቹ ቢከስሩ አላህ የሚፈልገው እንዳንከስር፣ እንዳንከስር፣ እንዳንዋረድ፣ እንዳንጠፋ ስለሚፈልግ ነው መልእክተኛ ያላከው ቁርአን ያወረደው። ጠቃሚና ጎጂውን ለይተን የምናውቅበትን አቅልና አእምሮ የሰጠን አላህ ከሌሎች ፍጥረታት የተለየነበትን አቅል ሰጥቶን የከሳራን የውርደትን የጥፋትን የልማትን መንገድም አሳውቆን ጥሩና መጥፎን ለይተን አውቀን ጥሩን ሰርተን መጥፎን ርቀን ከአላህ ጋር ሰላም መገናኘት ካላስቻለን አቅላችን ዋጋ የለው። በርካታ ሙፈሲሮች አንዳንድ ሙፈሲሮች ሱረቱ ልዐስር ልክ እንደ ሱረቱ ወቲን ናት ብለዋል። ሊማዳ ሱረቱ ቲን ላይ ምን ተብሏል? ወቲን ወዘይቱን ወጡር ሲኒን ወሃዘ ልበለድ ልአሚን ለቀድ ኸለቅና ልኢንሳን ፊ አሕሰኒ ተቅዊም ቱመ ወደድናሁ አስፈለ ሳፊሊን። የሰው ልጅን በአማረ መልኩ በተሟላ መልኩ ፈጥረነዋል፣ ከዛም አስፈለ ሳፊሊን የበታቾች የበታች አድርገነዋል ብሏል። ኢላ ለዚነ አመኑ ያመኑት ሲቀሩ፣ ወዓሚሉ ሷሊሓት መልካም ስራ የሰሩ ሲቀሩ በማለት እዛም እስቲትና አድርገዋል። ይህን የሰው ልጅ አላህ አቅል ሰጥቶሳል፣ ልብ ሰጥቶሳል፣ መስሚያ ሰጥቶሳል፣ መልእክተኛ ልኮለሳል፣ መካሪዎችን በየቦታው አመቻችቶለሳለ። እነዚህ ሁሉ መዳኛ መንገዶችን አይ ብሎ በአቅሉ መጠቀም ትቶ ስሜቱን ተከትሎ የከሳራ ጎዳና ላይ የተጓዘ እንደሆነ አስፈል አሳፊሊን ይሆናል። ኻሲሪን ከኻሲሪን ይሆናል። የበታቾች ሁሉ የበታች ይሆናል። ከእንስሳትም በታች ማለት አላህ ይጠብቅ። ይህን የሰው ልጅ እንደፈለገ ሊበላ፣ እንደፈለገ ሊናገር፣ እንደፈለገ ሊለብስ አይገባውም። የከሳራን ጎዳና ሊጠነቀቅ ይገባዋል። በልብሱ እሳት የሚገባ ሰዋል። በሚለብሰው ልብስ፣ በሚጠጣው መጠጥ፣ በሚጎርሰው ምግብ፣ የተኛውም በሐራም የደለበ ሰውነት፣ በሐራም የበቀለ ስጋ እሳት ትገባዋለች ብሏል ነቢ ሰለላሁ ዐለይሂ ወሰለም። ሪባ በልቶ ጉቦ አብልቶ ሰርቆ አጭበርብሮ እየበላ ሰውነቱን የሚያደልብ አካሉን ስጋውን ለ እሳት እያደለበ ነው። በመብላት ከሰረ ማለት ከዛልክ በመልበስም ይከስራል። እሱ ያልሆነ ልብስ ሰርቆ የሚለብስ የራሱ እንኳ ቢሆን ሸሪዓን በጣሰ መልኩ የሚለብስ ከዛልክ ሴት ልጅ አምራለሁ ብላ አዋባለሁ ብላ ልትከስር ትችላለች። ሁለት አይነት ሰዎች አሉ። አላያቸውም ለጊዜው የእሳት ናቸው ብላ ማናቸው ጠመው የሚያጠሙ ሴቶች ጸጉራቸውን እንደ በሬ ሻኛ ወይም እንደ ግመል ሻኛ አቁመው የሚሄዱ የሚሰሩ ሴቶች፣ ለማማር ብለው ጥርስ ፍንጭት የሚያሰሩ ሴቶች፣ የሚቀነደቡ ሴቶች ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ለማማር ተሞክሮ መክሰር ሊመጣ ይችላል ማለት ነው። ከዚህ ሁሉ ከሳራ ምንድንበት ዲን ነው፣ ኢማን ነው። አላህ የሰው ልጅን ከእንስሳት የለየው በጊዜያዊ ደስታ እንዳይታለል የሚያደርግን አእምሮ አቅል በመስጠት ነው። እንስሳትም እንደፈለጉ ከሆኑ የሰው ልጅም ሸሪዓ ገድቦ ሳለ ተው ብሎ ሳለ ሸሪዓን ጥሶ እንደፈለገ ከሆነ አስፈል አሳፊሊን የበታቾቹ ሊበታች ይሆናል። ከእንስሳትም በታች ማለት እንስሳት አኼራ ላይ ሒሳብ የለባቸው አፈር ሆነው ይቀራሉ። ሸሪዓ እነሱ ላይ ግዴታ አልተደረገም። እንስሳት ስገዱ አልተባሉ በግዴታነት፣ ነገር ግን ይሰግዳሉ። ምድር ላይ ያለ በሙሉ ተንቀሳቃሽ የሰው ልጅና ጂኒ ሲቀር ሁሉ አላህን ይታዘዛል፣ አላህን ይፈራዋል። ወሊላህ የስጁዱ መን ፊ ሰማዋት መን ፊ ልአርድ፣ ሰማይ ምድር ውስጥ ያለ መሆኑ ለአላህ ያጎበድዳል፣ ይታዘዛል፣ ይተናነሳል። የሰው ልጅ ግን አቅልም ተሰጥቶት መልእክተኛም ተልኮለት እምቢ ብሎ የከሳራ ጎዳና ላይ ይሄዳል። እዚህ ዱንያ ላይ የምንሰራቸው በርካታ ወንጀሎች ቅጣታቸው ተነግሯል። ዝሙት የሰራ ሰው ምን ያህል ቅጣት እንደሚጠብቀው ተነግሯል። ሪባ የበላ ወለድ የበላ ምን አይነት ቅጣት እንደሚጠብቀው ተነግሯል። የሰረቀም እንደዚሁ
ራሱን ያጠፋም እንደዚሁ الى غير ذلك አብዛኛው የሰው ልጅ በተለይ በዘመናችን ያውቃል የሚያጠፋውን ጥፋት የሚሰራውን ወንጀል ቅጣቱን ያውቃል ومع ذلك ይሰራዋል ውሃ ጠምቶኛል ብለ ውሃ ሲሰጠህ ውሃ ላይ ያየህ መርዝ ቢጨመርበት አጠጣ እዚህ ዱንያዊ ህይወቴን ያባላሻል ስለምንል የምንሰራቸው ወንጀሎች በሙሉ ለአኺራ ህይወት መርዝ ናቸው ወንጀሎች ከመርዝም በላይ ናቸው የአዱንያ መርዝ የአዱንያ ህይወትን ብቻ ነው የሚቀጫ የወንጀል መርዝ ግን የአኺራን ህይወት ያባላሻል ከአኺራው እዚህ የዱንያ ህይወትም ያባላሻል በወንጀል ደስታን ማግኘት የሚፈልግ ሰው የባህር ውሃ ውስጥ ፍም እንደሚፈልግ ሰው كذلك ወንጀል የሰራ ትክክለኛ ደስታን አገኛለሁ የሚል ሰው ደስታን አያገኝም ወንጀል ደስታን ያጠፋ እንጂ ደስታ አያመጣም። ወንጀል ደስታን ያጠፋል እንጂ ደስታ አያመጣም። አርቲፊሻል ደስታ ነው የሚያመጣው። ዳንስ ይጨንቀው ዘፈን የሚያደምጥሰዋል። የሚያደምጠው ለጆሮ ለልቡ አይደርስ። በተቃራኒ ጆሮ ሊደሰት ይችላል ልቡ ግን በጭንቀት ውጥረት ይሞላል። ወሃከዳ ደበረኝ ጨነቀኝ ብሎ ሐራም ወንጀል የሚያይሰዋል የሚያየው አይኑ ነው ልቡ ላይ አይችልም። الى غير ذلك ደስታ ያለው ልብ ውስጥ ነው። ልብ ደግሞ የሚደሰተው ፈጣሪው አላህ ተባረከ ወተዓላ በሚወደው መልኩ ህይወቱን ሲመራ ለስቱ አረ السعاده تجمع مال ولكن التقي هو السعيد ደስታ ማለት ገንዘብ መሰብሰብ አይደለም ደስተኛ ማለት አላህን የሚፈራ ሰው ነው ተብላ ስልጣን ሴት ተራጫውታ الى غير ذلك ደስታን አይሰጥም ደስታ የሚሰጠው ዒባዳ ለዚህ ነው ሼክ الاسلام تيمية من أراد السعادة الأبدية فليلزم عتبة العبودية قوامي كتاين نسيالو يتموال لا دستاني فلقى يا عبادان دجيت نيارو عبادة بابزه كتر سعادان دستان تاقن يالهن لذا وانجلن يسروا دستان فلق كساران لو انجل آن ديك أسالفو مستس كساران ومع ذلك وزو سووش يميسروا سرا وانجل مهونون هلينا شو يوك ልባቸው ያወቀ አቅላቸው ያወቀ ሸሪዓ የነገራቸው ያደርጉታል ይሄ ግልጽ የሆነ ከሳራ ምንም ተለጥ የሌለው ከዚህ ከሳራ የሚድኑ ሰዎች አሉ ማናቸው ኢለለዲነ አመኑ እነዚያ ያመኑ ሲቀሩ እነሱ ግን አይከስሩ ማለት ማመን ብቻ በቂ አይደለም በልብ ማመን ብቻ በመላስ አምኛለሁ ማለት ብቻ በቂ አይደለም ትክክለኛ ኢማን መሆን አለ ትክክለኛ ኢማን መስፈርት አለው ወአሚሉ الصالحات አምነው መልካም ስራ በል መልካም ስራዎችን የሰሩት ሲቀሯል ከከሳሪዎች እነዚህን መስፈርቶች አራት መስፈርቶችን ያሟሉ ሰዎችን ነጥሎ አውጥቷል ጥቂቶች ስለሆኑ ነው ተነጥለው የወጡት አብዛኞቹ ጥቂቶች ናቸው አብዛኛው የሰው ልጅ ይድናል ሚከስሩት እንደገሌ ናቸው ማለት ይቻላል አብዛኛው የሰው ልጅ ይድናል እነገሌ ይሄን የሰሩት ሲቀሩ ማለት ይቻላል ነበር አብዛኞቹ ግን ስለሚከስሩ በተቀሉ ከሳሪናቸው የሰው ልጆች ብሎ ሚሉት ጥቂት ከመሆናቸው አንፃር መገለጫቸውን ቆጥሮልሃል ያመኑ መልካም ስራዎችን የሰሩ በኢማን ተውሂድ ቁርአን አደራ የተባባሉ በኢማን በተውሂድ በቁርአን መሰረት የተዋደዱ እንደዚሁ ደግሞ በትዕግስት አደራ የተባባሉ ሲቀሩ ብሏል መዳኛ መንገዶችን አላህ ራሱ ነግሮሃል እነዚህን አራት መዳኛ መንገዶችን በሐውልላህ ቁወቲ በከታይ ደርሶች ምንዳስ ይሆናል አላህ ተባረከ ወተዓላ ከክሳራ እንደነው የአኺራ የዱንያ ትርፍን ከሚያገኙ ባሮች ያድርገን ነው አላ ኩል ሸይን ቀዲር ወብል ኢጃበቲ ጀዲር ወላሁ ተዓላ አዕላ ወአዕለም بسم الله الرحمن الرحيم والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر تواصوا بالحق وتواصوا بالصبر الحمد لله العزيز الوهاب مالك الملك والملوك ورب الأرباب هو الذي أنزل على عبده الكتاب هدى وذكرى لأولي الألباب والصلاة والسلام على نبي العجم والعرب وعلى جميع الآل والصحب أما بعد
السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الله سبحانه وتعالى الرحمن أزنته شفينا قامي بهونه الرحيم يزنتون وديت لم يقباتشو مخلوقوك بلو بثن دي درس بمي أدرقونا لما منانم يقيامكن ليو إزنت باللو بالله سبحانه وتعالى عندي أبدًا يتمرنون تكامينا بركان دي أدرقل والعصري بعصر بزمن كعصر بخالا باللو يمشت وقت نزه لقمو بعصر صلاة أمل الله على الله تبارك وتعالى إن الإنسان يسولج بمولو لفي خسر لفي خسر كسارا وستنو أفينو وردت ميتبكونو إلا الذين آمنوا نزيا تككلن يا مامنا بالله يمنوا سووش سيكرو وعملوا الصالحات بزو أينت ملكام سراوچن يسر سووش سيكرو وتواصوا بالحق بالله قداي بدين قداي بقرآن بإيمان أدراي تبابالو لالله سيلو يتواددو سيكرو وتواصوا بالصبر بأتأقست أدراي تبابالو يتمكاكرو سيكرو نزيه أرات نسفرتو اتشن يالام موالو يسول جوش بمولو كساري وشناتشو تأفي وشناتشو إلى الله تبارك وتعالى سورة العصر ابن عباس جمرو أفزاني وشعلم وجزند مكة يوردك سورة ستهون سوستان قطوشن أسرارات كالاتوشن سلسة سمنت سدلاتوشن يازج سورانا بسورة أورارج قدم تكثل مسارت أسرار سوستين يوا سوران لهولج تنقروا اللاتا سورة الانشراح بهارا قال من اشرح لك صدرك سورة العاديات بفيت فهلت سورة وجمهل يوروري سورة ستهون قرآن است بالا اجاجر انك توج فمبال كمي تاوكو سوست سورة وجست اندوانا سورة وانك توج من منك اجرنا وسن بهونم سورة واجبتام تلق ملئك تيازج سورانا سورة وان ننت متداخس سو يسول جو تلو كسارا تفاد اندمي تبقاتشو تبال كسارا مالت رقمو زيه سورة لا يتتكسو مسفرتوشن على معموالات اندهوانا اندزيه رقمو ككسارا يميرنو سووشن مياموالو عشو مسفرتوش النمان اندهوانو فتكلو يتدافس سبات سورة ستهون يتأغسطن درجة فملكام يمازدنا كمتفو يمكالكالن أنقب قابينتم متدافس سورانا سورة وا جبتام تلقم نقر كما يازوا يمتام يا رسول صلى الله عليه وسلم صحابو ترس برسات شو سيقنا نيو عندولا ليلة نيو سورة العصر نيقرار لتن دانبارة ليلة نيوم يادم تن دانبارة إمام البيهقي إمام الطبراني زرقبو ألباني رحمه الله تعالى صحيح نوبلاوه إمام الشافعي رحمه الله تعالى الله لسولجوج سورة العصر ننجي بايا ورد الله تشونكوا تبقى تشون ببر بلاوه سورة العصر بياستنفتنو بقين ببرت بلاوه إلى غير ذلك سورة سورة بزوت نقرأ مثلا أنتنا درساتشن يسوراو مقبي علي الله يما لبتن مهلا أي تنال والعصر بلو على الله تبارك وتعالى بعصر من اللو بلا عصر من دنو يتلايو تفسيروش تشتو تل تنانت أي تنال كتاتش سنكتر كسورة الناس ودلاي سنكرا يما جمر يا الله يما لبت مقبي علي الله يما لبت سورة سورة العصر هنون ناقين يوال فالله تبارك وتعالى بقزين يمالو بعصرن يمالو بقزين انقف قابينت لمقلتم يلو اشتفاتيرو اشتندالو هون اللهم لو من دلني نقرن إن الإنسان يسولج بمولو
ለፊ ኹስሪን በከሳራ የተከበበ ነው የተዋጠ ነው ጉድለት ጥፋት ይጠብቀዋል ብሎ ነው አላህ የማል ኹስር ብሎ ማለት ጉድለት ማለት ወከዛልክ መታለል መሸወድ ማለት ጥፋትም ማለት እነዚህ ሁሉ የሰው ልጆችን ሊገጥሙ የሚችሉ ነገሮች ብቻም ሳይሆኑ ለፊ በእነዚህ ነገሮች ውስጥ የተዘፈቀ ነው የሰው ልጅ ማለት ፊ ሐርፍ ዘርፍ ነው ለፊ ኹስር ማለት በከሳራ ውስጥ በጥፋት ውስጥ በመታለል ውስጥ ነው ያለው ዙሪያውን ተከቧል በማለት አላህ የሰው ልጆች በሙሉ እንዲህ አይነት ሁኔታ እንደሚገጥማቸው ነግሮናል ምንም እንኳ አንዳንድ ሙፈሰሮች አልሙራዱ ቢልኢንሳን ሁና አልካፊሩ ቢሉ እዚህ ጋ እነልኢንሳን ሲባል እነልካፊረ ማለትን የተፈለገው ካፍር በከሳራ ውስጥ ነው ያለው ማለትን የተፈለገው ብለው የፈሰሩ ሙፈሰሮች አሉ። ነገር ግን የቁርአኑ አገባብ ቀጥሎ ያሉ ቃላቶች ይህን አይቀበሉ። የሰው ልጅ በሙሉ ጠፊ ነው إلا الذين آمنوا يأمنوا سيكروا ملكام سريع سرود سيكروا بلا مسلم أميهون كافر يتكروا مسفرتوشن كالام والا ليدنا يتسلم كتسارا ليوتا يتسلم فمسرتو كسارا مالت من كسا كشا متلا دريا حبتن مادات مالت خسران ويم كسارا مالت فمسرتو መተዳደሪያን ወይም መንቀሳቀሻ ሀብትን ማጣት ማለት ነው። እዚህ ግን የተፈለገው የሰው ልጅ ከሳሪ ነው ሲባል ወርቅና ብሩን በማጣት የሚደርስበትን ከሳራ አይደለም መግለጽ የተፈለገው። ይልቅ የሱራው መጀመሪያ ቃል ላይ የተማለበትን ነገር ማበላሸትን ነው አላህ ከሳራ ያለው ያለው ወልዓስሪ በዓስር ምላለው ብሏል። ዓስር ማለት ኢብኑ ጀሪር الطبري ليلوش من دمرتوت زمن مالك جزي مالك كجزي وشتم يا نبي جزي مجرشاو يا أمة جزي يا صلاة العصر جزي تبلو تفسره وتقلو عصر مالك جزي مالك كساري ومانو إن الإنسان اللي فيه خسر يسولج كسارين يتبالو جزي ومباقبابو يالتتكمن فجزي ويالامن فجزي ويالسجد فجزي ويالسوم فجزي وحج على درجة يسولج مالك يجنزم كسارا نعم بسم درجة عند الدنيا حساب كسارة لبال سلا نقر قن لتكاي سلا يسو لجو اتشم لرداد دوي سلا كنبه ربت لملس ترو كنبه ربتم يتشاله ويت درجة لأي لدرس سلا نقر قن تلق كسارة يمبالو زيه سورة لأي يتدمتو يتزرزرو مسفرتو اتشم على متبكن على مامن ملكان سرا على مسراه ذن إن الإنسان لفي خسر يسولج كسارا لأينو نفسوني كسرال وكذلك هوتونم بونجل بما قاتل يكسران قلبتو يتعزون أشتو هوتون بونجل يقاتل أخيرا لأين نفسوني كسران يسولج تلك هابتو مبالو هوتنا قزيون هوتنا قزيسي نورنو ليلو كساويو هابتو ميمتو የሰው ልጅ ጊዜውን በአግባቡ ሳይጠቀም ሲቀር በእያንዳንዱ ቀን በእያንዳንዱ ሰዓት የተከተበበትን የተጣለበትን ግዴታ ሳይወጣ ሲቀር ነፍሱን ይከስራል። እዚህ ዱንያ ላይ እያንዳንዱ የሰው ልጅ የሚቆይበት ጊዜ የተገደበ ነው። ቀንና ሌሊት አንተ ላይ ስራቸውን እየሰሩ ነው አንተም ስራባቸው ተብሏል። አላህ ተባረከ ወተዓላ በቀኑ ክፍለ ጊዜ አንተ ላይ የጣለው ዋጅብ ግዴታ አለ ማታ በሰራው አይቀበልህም ማታ ላይ ደግሞ አንተ ላይ የጣለው ግዴታ አለ ቀን ላይ ያሳደረህ በሰራው አላህ አይቀበልህም ብለዋል አቡበክር ሲዲቅ ዑመርን ሲመክሯቸው ሁለት የኡማው ምርጥ የሚባሉ ሰሃቦች ናቸው አቡበክር ሲዲቅ ረዲየላሁ ዐንሁ አርዳህ ዑመርን ሸይጣን የሚፈራቸውን ሰሃቢ ይሄን ምክር መከራቸዋል ወቅ ለአላህ ተባረከ ወተዓላ አማታ ላይ ካንተ የሚፈልገው ዋጅብ አለው ግዴታ አለው ሐቅ አለው አንተ ዋጅብ አለብህ ሳደረህ ነገ ቀን ላይ ሰራዋለሁ ብትል አላህ ይቀበልህም ብላ ማታም ላይ እንደዚሁ ለዛ በየሰዓቱ ያለበትን ግዴታ ያልተወጣ ያቺን ሰዓት ከስራው አታ ተመለሳት መጣ
በምንም መልኩ ተመልሶ ሊመጣ አይችልም። አላህ ተባረከ ወተዓላ ሱራው ላይ የሰው ልጅ ከሳሪ ነው ብሎን የነገረን በጥቅሉ ምንድነው የከሰረው አልነገረን። ምንም እንኳ ከቃሉ ከመፈስሮች አቅዋል የሰው ልጅ ከሳሪ ነው የተባለው ከዚህ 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 አንጻር ነው፣ እነዚህ ነገሮችን በማጣቱ ነው ብንልም አላህ ግን ኢጥላቅ አድርጓል። መጠቀም ያለብንን ነገር ሁሉ በአግባቡ አለመጠቀማችን ከሳራ እንደሚባል ለማሳየትና ሁሉንም የጉድለት የጥፋት አይነቶችን ያካትት ዘንድ ማለት ነው። ኢንሰን ለፊ ኹስሪን እድሜው